የምድራችን እውነት ይህ ነው። በመሪ ጌታ ብርሃኑ ተክለ ያሬድ። በመጀመሪያ የውሸት ትርክት በምድር ላይ ይዘራል። ታዲያ የተዘራው የሚያበቅለው እህል አይደለም፣ ሐውልት ነው። የጥላቻ ሐውልት፣ ሀገሩን እየመራን ነው የሚሉ ሰዎች ጭምር የተሳተፉበት የሐሰት ትርክትና የጥላቻ ትርክ አረመኔዎችን ይወልዳል። ከዚያም ሰውነት ይረሳል። በአረመኔዎቹ ህሊና ውስጥ አንተ ከዚህ ጥፋ ብለው የሚያባሩህ ወንድምህን ፊት ለፊትህ በጀርባው እንደ በሬ የሚያርዱብህ፣ አስከሬንህን እየጎተቱ ፎቶ የሚነሱብህ ሌላ አካል ትሆናለህ። ያየኋቸው ሰቆቃዎች ምናልባት እስከ ሞቴ ድረስ ከህሊናዬ አይጠፉም። በአንድ በኩል ከልጅነቴ ጀምሮ ሳነብና ስሰማ ያደግኩት ስንክሳርና ገድለ ቅዱሳን ግዘፍ ነስቶ ለመሞት የተዘጋጁ ከማተባችን ይልቅ አንገታችንን በጥሱ የሚሉ አካላቸው ተቆራርጦ ለእሳት የተጣሉ በእንስሳ የተበሉ በድንጋይ የተወገሩ በጦር የተወጉ እጅና እግራቸው ተቆራርጦ እንደ ዋንጫ ተይዞ የተጨፈረባቸው ደማቸውን ውሻ የላሰባቸውን በመመልከቴ የሰማዕታቱን በረከት የታደልኩም በመሆኔ አምላኬን አመስግኛለሁ። በሌላ በኩል ደግሞ ባቀኑትና በገነቡት ሀገር ወገን አልባ ሆነው ሞት ታውጆባቸው የተጨፈጨፉና ንብረታቸው የወደመባቸው በየዕለቱ እየተዛተባቸውና አሁንም ይገሉናል እያሉ እየነገሩን ሕፃናቱ ብዛት ያለው ሰው ወደ እነሱ ሲሄድ ገዳዮቹ መጡብን ብለው የያዙትን እየጣሉ ሲሮጡ መመልከት ደግሞ ሞትን የሚያስመኝ ነው። አጋርፋ ላይ ለምን እንታረዳለን እያለ እየቀሰቀሰ ንግግር ያደረገው ልጅ ሲናገር ሕፃናቱ ለብቻቸው ክብ ሰርተው እንደ ትልቅ ሰው ራሳቸውን ይዘው ያለቅሱ ነበር። ምሳ ሲበሉ እዚያው ነበርን። አንዲት የአስር ዓመት ሕፃን ምግቡን እየጎረሰች እንባዋ ይወርዳል። ሰው እንዳያይባት ታቀረቅራለች። እናም ከወዳጆቼ ጋር ወደ እርሷ ሄጄ ለምን እንደምታለቅስ ጠየኳት። አባቴ ትዝ አለኝ ነበር መልሷ። አባትሽ ምን ሆነ አልኳት። መልሷ አሰቃቂ ነበር። ጨፍጭፈው ገደሉት፣ ቤታችንንም አቃጠሉት አለችኝ። እንባዋ እየወረደ ፊት ለፊቷ ላለማልቀስ ፊቴን አዞርኩ። ከጀርባዬ የነበረው ፌዴራል ፖሊስ እንባው እየወረደ ነበር። ሌላ እናት እናቴን ይመስላሉ። ከወራት በፊት ልጄ ሞተችብኝ። ጎረቤቶቼና የልጄ አብሮ አደጎች ለለቅሶዬ ቀሩ። ምን አጠፋሁ ብዬ ከልጅ ሐዘን በላይ አለቀስኩ። ለካስ ሊያርዱኝ እያመቻቹ ነበር። በ23 ማታ ቤቴ መጡ። ባሌ የታለች ሚስትህን አምጣ ተባለም። ለሽንት ቤት አስቆፍሬው የነበረው ጉድጓድ ውስጥ ዘልዬ ገባው። ከልጆቼ ጋር አዝዬ ያሳደግኩትን ልጅ ድምፅ ሰማው። እሰይ እሱ ካለ ያተርፈኛል አልኩ። ቤቷን እንዳትነኩ እንሰግድበታለን፣ እሷን ፈልጉና ግደሉ ሲል ሰማሁት። ባሌ እያለቀሰ ለምኖና ገንዘብ ሰጥቶ የለችም ሮቤ ናት ብሎ መለሳቸው። ንብረቴን ሁሉ ዘርፈው ሄዱ። 3 ቀን ሙሉ ሽንት ቤት ጉድጓድ ውስጥ ሆኜ አለቀስኩ። የት ነው ሀገሬ? የት ነው ሀገሬ? ምን አጠፋሁ አሉኝ። ሕፃን ያዘለች በእጆቿም ሕፃናት የያዘች ልጅ ወደ ቤትሽ ተመለሽ ይሉኛል። እንዴት ልመለስ? እኔም ባሌም ኦሮሞ ነን። ኦሮሞ ብሎ ኦርቶዶክስ የለም ብለው ባሌን በሩ ላይ እኔና ልጆቹ ፊት እየጨፈሩና እየወጋጉ ከትክተው ገደሉት። በመሬታችን ክርስቲያን አይበቅልም ብለውን 3 ቀን ሙሉ ሕፃናቱ እያዩት ውሻና ጅብ በላው። አሁን ሕፃናቱ አእምሯቸው ልክ አይደለም። መልሼ የዚያ ቤት ይዣቸው ገብቼ ለይቶላቸው ሲያብዱልኝ በመኪናችሁ ውሰዱኝና ሌላ ሀገር ጣሉኝ፣ ለምኜ ልብላ አለችኝ። ራሴ ሊፈነዳ ነው። አቅመቢስነት እየተሰማኝ ጥያት መጣው። በአሳሳ አንዲት ወጣት ጥበቃ ይሰሩ የነበሩ አያቷ አቶ ተፈሪ ከሚሰሩበት ቦታ ተጠርተው ከባለቤቶቻቸው ጋር በድንጋይ ተደብድበው በአሰቃቂ ሁኔታ መገደላቸውን እያለቀሰች ስትናገር ቆሜ ተመለከትኩ።
እነዚህ ቀላሎች ናቸው። እነዚህ ቀላሎች ናቸው። ሌላው ከአምሮ በላይ ነው። ለታሪክ ይቀመጥ። አምላከ ንጹሃን መድኃኔዓለም ይፍረድ። ይህን በመናገራችን ልታስፈራሩን የምትሞክሩ አራጆች እንኳን እውነተኛውን ሰቆቃ ተመልክተን ቀርቶ ሌላውን የምንፈራ አይደለንምና ራሳችሁን አስፈራሩ። ይህን ሁሉ ግፍ ኢኦቲሲ እና ማህበረ ቅዱሳንን ጨምሮ ሁሉም ሚዲያዎች በካሜራዎቻቸው አስቀርተውታል። ይህን ድምፅ ማፈን ከገዳይነት አይለይም። እውነቱን እንነጋገርና መፍትሄ እናምጣ። ንጹሃኑ ዛሬም ማስፈራሪያ እየደረሰባቸውና ቀነ ገደብ ተቀምጦላቸው ውጡ እየተባሉ ነው። የንጹሃኑ ደም ይጮሃል። በመሪ ጌታና በጋዜጠኛ ብርሃኑ ተክለ ያሬድ ተጻፈ። በንሽኩር ረቢና ዩቲዩብ ቻናል እንዲቀርበ የሰማዕታቱ በረከት ከሁላችን ጋር ይሁን።